ዶክተር መላኩ እንግዲህ በድጋሚ ውድ ጊዜዎትን ሰውተው በየካቲት አብዮት 50ኛ ዓመት ስለሞላው ይህንን በሚመለከት አንድ ለታሪክ ለህብረተሰብ ሊቀመጥ የሚችል አንድ ዶክመንት ወቅቱን በሚመለከት ለመዘከር በክፍል አንድ ብዙ ነገሮችን አንስተን ተጫውተናል፣ ተወያይተናል። አሁን በክፍል ሁለት ደግሞ እስቲ ቀሪውን ነገሮች እንግዲህ ያቆምነው በዚህ በጆናታን ድምቢልቢን ነገር ነው። ምናልባት በሌላ ጊዜ ስንገናኝ አጠቃላይ ነገሮችን በእርሶም በኩል አሁን ልክ በሌላም በኩል ያሉትን ነገሮች አጣርተን ልናይ የምንችልበት ነገር አለ። ግን አብሮ መታየት ያለበት ነገር አንድ ማነሳለሁ ጥያቄ፣ የአረብ እስራኤል ጦርነት ነዳጅ 20 ሳንቲም አንዴ መጨመሩ፣ የታክሲ ነጂዎች ማቆም፣ ያለውን የኢኮኖሚ ውድነት መጨመር፣ ቅድም በዘረዘሩት ነገሮች ላይ እንደ አንድ ኤክስተርናል ፋክተር አግራቬቲንግ የሆነ ነገር አድርገን ልንወስደው አንችልም? እኔም እኮ እሱን ያልኩት በስዌዝ ካናል መዘጋት ምክንያት ኢምፖርት አፌክትድ ስለሆነ ዋጋ ጨምሯል። ይሄ እኮ ነው የተባለው። ከዛ በኋላ ዋጋውንም አስተካከሉት፣ የደሞዙንም ጭማሪ አስተካክለውትም በቃ ብርሌ ከነቃ አይሆንም እቃ ብሎ በዛው ቀጠለ። የደሞዝ ማስተካከል እኮ እስከዚህም አልተደረገም። ምናልባት የመንግስት ሰራተኞች ላይ ሊሆን ይችላል እንጂ እንግዲህ ታዲያ ይሄን ሁሉ ነገሮች እስካሁን ከዘረዘሩልኝ የኢትዮጵያ ሕዝብ የካቲትን አብዮት ሁሉም የህብረተሰብ ክፍል ከተለያየ አቅጣጫ ከተለያየ ቦታ ብሶት ያነሳሳው ነው እንጂ ተማሪ መርቶ ያመጣ ወይ ወታደር መርቶ ያመጣ አይደለም፣ እንደ እርሶ ገለጻ። ሌሎች ግን ይሄን ሁሉ ነገር ወይ ለተማሪው ወይ ለወታደሩ ይሰጡታል። ይሄስ የአመለካከት ችግር አይፈጥርም ይላሉ? ችግር ይፈጥራል፣ ምንም ጥያቄ የለውም። አንዳንዱ ለምሳሌ እንዲያውም በቀደም አንድ ሰው የሆነ ቴሌቪዥን ላይ ኢንተርቪው ቀርቦ የደርግ አብዮት ሲሉ ተደምጠዋል። እና የደርግ አብዮት የሚባል ነገር የለም፣ የወታደር አብዮትም አልነበረም። እና አብዮቱ ህዝባዊ አብዮት ነው፣ ወታደሩ አንድ ክፍል ነው። ወታደሩ መጨረሻ ላይ ነው የመጣው እና መጀመሪያ ላይ የነበሩት የአብዮቱ አካላት ሌሎች ናቸው። ተማሪዎች፣ ሰራተኞች፣ መምህራን፣ ታክሲ ነጂዎች፣ ሌሎች እነዚህ ናቸው መጀመሪያ እንቅስቃሴውን የጀመሩት። እና የገሌ ነው የሚባል አልነበረም። በእርግጥ የወታደሩ ሚና ጎልቶ የታየው አንደኛ ወታደር ብረት ጠመንጃ ያለው ወታደሩ ስለሆነ መጨረሻም ላይም ኃይለሥላሴን ያወረደው ወታደሩ ስለሆነ ሁልጊዜ የወታደሩ ሚና በጣም ጎልቶ ይታያል። ግን ስለ አንድ አብዮት ትንተና በሚደረግበት ጊዜ ይሄ ኮንቴክስት የሚባል ነገር አለ። አውድ፣ በአማርኛ አውድ ነው የሚባለው። አውድ ነው። አውዱን በደንብ ማየት ያስፈልጋል። የወታደሩ እንቅስቃሴ መቼ ነው የመጣው የተነሳው? አንደኛ እንደ ሰፊ የወታደር እንቅስቃሴ መቼ ነው የተጀመረው? በምን ሁኔታ ተጀመረ? ምን ጠየቁ? የሚል ጥያቄ መነሳት አለበት አለበት አብሶሉት። ሁለተኛ ደግሞ ይሄ የሰፊው ወታደር መነሳት እነዚህ በኋላ ሰኔ 30 ላይ የተቋቋሙት ሰኔ 21 1966 ዓ ም የተቋቋመው ደርግ ማለት ነው። ደርግ ተብሎ የተቋቋመ የመኮንኖች ቡድን ይሄ እነዚህን የሰፊው ወታደር እንትን ይወክላሉ የሚል ደግሞ ጥያቄ አለ። እሱም አብሮ ይነሳል። አዎ፣ ይሄ ሁሉ አብሮ መነሳት አለ። እንግዲህ የፖለቲካ አውድ የሚባለው ይሄ ነው እና በመሰረቱ በእርግጥ ወታደሩ ሚና ነበረው፣ ግን ይሄ የወታደር አብዮት አልነበረም፣ የህዝብ አብዮት ነበረው። እስኪ እንግዲህ ዶክተር መላኩ አሁንም ድረስ ያ ተማሪ በእጅግ በጣም በቅንነት ፍጹም ለአገሩ በመወገን ለተቸገረ አርሶ አደር በጣም ሕይወቱን የሰጠ ያ ትውልድ አሁንም ድረስ የሚወቀሰው ኢትዮጵያ ውስጥ ዘረኝነትን እንዳመጣ የብሔርን ነገር እንዳቀጣጠለ ነው። እርስዎ በቅርብ የኢትዮጵያን አብዮት በወጣትነት እድሜው እንደሚከታተሉ እንደነበሩ ቀጥተኛም ተሳትፎ እንደነበረው የዛን ጊዜ ዩኒቨርሲቲ ወጣት በዛ ዘመን አብዮቱ ሊመጣ ሲል የተደረጉ ሰልፎች በሙሉ ማናቸውም የብሔር ጥያቄ መፈክር ይዘው ያልወጡ ነበሩ። ልክ ነው ይሄ? ከዛ በኋላ የብሔርተኝነት ጥያቄና የብሔር ጥያቄ እንዴት ሊያጎጠጉጥ ቻለ?
አሁን እንግዲህ ይህንን እንደገና ቅድም አሁን ካልኩት ጋር መታየት አለበት። ምክንያቱም በኋላ የተነሱት የብሔር እንቅስቃሴዎች በመሰረቱ የኤሊቱ ኤሊት ምንድን ነው በአማርኛ? ምሁር ሊቃኑ ማለት ነው። የሊቃኑ አጀንዳ ነው የነበረው። የካቲት ግን የልሂቅ ሚና እስከዚህ ሚኒማል ነበረ። እንግዲህ ተማሪው ሊቅ ካልተባለ በስተቀር የካቲት የሰፊው ሕዝብ አብዮት የሰፊው ሕዝብ ስራ ነበር እና የብሔር ልሂቃን ቦታ አልነበራቸው። እንዲያውም በሚገርም ሁኔታ በእንግሊዝኛ ዲስአርም እንደሚባለው ፖለቲካሊ ዲስአርም ነው የሆኑ። ህዝቡ ቀድሞ ሄዶ ከነሱ በኋላ ቀድሞ ሄዶ የእነሱን አጀንዳ ኮምፕሊትሊ አንድም በአንድም ቦታ አልተነሳም። ህዝቡ የራሱን ብሶት ነው ያነሳው፣ የራሱን የመደቡን ብሶት፣ የአገሪቱን ብሶት ነው ያነሳው ህዝቡ። የእነሱን አንድ አጀንዳ አንዳቸውንም ሳያነሳ እና ለምሳሌ በየካቲት አሁን የካቲት አብዮት በምልበት ጊዜ አንድ ጊዜ ወቅት አይደለም፣ ምናልባት በጣም ሲግኒፊካንት የሆነው ፔሪየድ ከሐምሌ 65 ጀምሮ እስከ ሰኔ 30 የነበረው ፔሪየድ ነው። ሞሮለስ አንድ ዓመት ኒርሊ አንድ ዓመት ማለት ነው። ኒርሊ አንድ ዓመት በዛ ፔሪየድ ሀፕን ያደረገው ነው ኤክስትሪምሊ ኢምፖርታንት የካቲት አብዮት በምልበት ጊዜ። በእነዚህ ጊዜያት በተለይም ደግሞ ከጥር ጀምሮ እስከ ሰኔ ድረስ በከተሞች ይካሄዱ የነበሩ የሰልፎች ቁጥር ተቆጥሮ አያልቁም ነበር። አገሪቱ ሰልፍ በሰልፍ ዲማንድ በዲማንድ ነው የሆነች። በዛ ጊዜ ውስጥ የትም ቦታ በኢትዮጵያ ውስጥ የትም ቦታ የብሔር እንትን ምንድን ነው ማንነትን በሚመለከት የተነሳ ጥያቄ በየትም ቦታ አልነበረም። በየትም አሁን ለምሳሌ ጅማን እንኳን ብንወስድ፣ አሁን ጅማ በጣም በርካታ የኦሮሞ ሕዝብ ያለበት የከፊቾ ኪንግደም የነበረበት በጣም ትልቅ ሀገር ነው። ያ አሁን ጅማ ሰኔ ነው፣ ሰኔ ላይ ወይም እንደዚህ አካባቢ የከተማ አመፅ ተደረገ። ብዙ ሰው የሚገርመው ብዙ ሰው አያውቀውም ይሄንን። የከተማ አመፅ ተደረገ፣ ሕዝቡ ነው የተነሳው። ህዝቡ ተነሳና የነበረውን የመንግስት ኃይል ገለበጠና የራሱን ኮሚቴ አቋቋም። ያልፋሽ ፀሐዩ እንቅስላሴ የከፋ ጠቅላይ ግዛት እንደራሴ ሆነው ተከበው ሁሉ በሄሊኮፕተር ነው አመልጠው የወጡት። አዎ የራሱን ህዝባዊ ኮሚቴ አቋቋም እና አይ ቲንክ ለአራት ለአምስት ወር ከሄደ በኋላ ደርግ ሲመጣ ነው ያፈረሳቸው። ይሄ ሁኔታ በ1871 ፓሪስ ኮሚዩን የሚባል ነበረ። ከዛ ሁኔታ ጋር በጣም ይመሳሳል፣ ተመሳሳይነት አለው። ተመሳሳይነት ህዝቡ ራሱ የነበረው መንግስት አውርዶ ኮሚቴ አቋቁሞ ያ ኮሚቴ ነበራችን ከተማ ስታደርግ የሚገርም ነው። እና የሚገርመው እሱን ነው ቅድም ያነሳሁልህ እንትን ኮሚኒኬ ሲያወጡ መግለጫ ሲያወጡ እነዚህ ህዝባዊ ኮሚቴዎች በሶስት ደረጃ ነበረ እና በሶስት ደረጃ የሚወጡ ኮሚኒኬዎች ማህተም ሁሉ ተሰርቶ የእነሱ ማህተም ሁሉ አለኝ እኔ አሁን ላሳይ እችላለሁ ሌላ ጊዜ። እና ይሄ አሁን በከፋ ያ ሁሉ ህዝብ ሲነሳ አንድ የብሔር ጥያቄ የብሔር መብት የሚባል ነገር አልተነሳም። ጭቁን ማንነት ተጥሶት ምናምን የሚባል ጥያቄ የለም በፍጹም። እና የካቲትም በጣም ሲግኒፊካንት ከሚያደርገው ነገር ምንድን ነው አንዱ ህዝቡ በነቂስ ወጥቶ በኢትዮጵያዊነቱ አምኖ ድህነትን ለማጥፋት ጨቋኝ መንግስትን ለማጥፋት የተነሳበት ጊዜ ነበረ። እና የመደብ ይዘቱ በሚገርም መንገድ የመደብ ይዘቱ በጣም ጎልቶ የታየበት ጊዜ ነበር። አሁን ለምሳሌ ቀሳውስት በአንድ ጊዜ ቀሳውስት እንትን ስትራይክ አድርገው ነበረ። አዎ አዎ፣ ጭቁን ካህናት ተባብሩ ላስታውሳል። ጭቁን ካህናት ይነሱልን፣ የሚሰጠን ድጎማ ይስተካከልን ብለው ዲማንድ አደረጉ።
እና ስታየው በሁሉም ሴክተር ተጨቋኝ የነበረው በጨቋኙ ላይ ነው የተነሳ። ጭቆና ላይ ነው የተነሳ። አብሶሉት በጨቋኙ ላይ ነው የተነሳበት ጊዜ ተነሳ። ነበር። ያኔ ብሔር የሚባል ነገር አልነበር። እና ለዚህ ነው የ66 አብዮት በኢትዮጵያ ታሪክ ውስጥ በጣም ከፍተኛ ከፍተኛ ቦታ ሊሰጠው የሚገባው በዚህ ምክንያት ያንን ትውልድ ተምረናል፣ ታሪክ አጥንተናል፣ የፖለቲካ ተንታኝ ነን፣ ብዙ ማህበራዊ ሂሶችን እናደርጋለን የሚሉ የወቅቱም በብዙ አቅጣጫ ያሉ ይሄንን እውነታ ይስቱታል። ለዚህ ሁሉ ነገር እንደ ፓርቲ ኢህአፓ፣ እንደዚህ እንደ ቡድን ደግሞ የተማሪ ንቅናቄ ነው፣ ዘረኝነት ያመጣብን የብሔር ጥያቄን ይላል። እነዚህ ነገሮች ሬከርድ የተደረጉ አብዛኞቹ ሰልፎች ያኔ ይቀረጹ ይተላለፉ ስለነበሩ ማስረጃ ያላቸው ነገሮች ናቸው። ይሄ የተዛባ አመለካከት ምንጩ ምንድን ነው ብለው ያስባሉ? ይሄ ምንጩ የአመለካከት ድክመት ይመስለኛል። ምክንያቱም ብዙ ጊዜ እንዲህ ያሉ ነገሮች ይከሰታል። አሁን ለምሳሌ እኔ ሱዳን እያለሁ የንመሬ መንግስት ወረር ሲወርድ ነበርኩ አብዮት ውስጥ። እንዲያውም በሰልፍ ሁሉ ተካፍያለሁ። ነው ተሰልፈዋል። እዛ አዎ ተካፍያለሁ በሰልፍ እና አዲስ መንግስት ተቋቋመ። የአዲስ መንግስት አዲስ ሲቪሊያን መንግስት አስመረጠ። ሰዲቅ አልማህዲ ፕራይም ሚኒስትር ሆነ። ታሪካል ማዲያ ግን ሰዲቅ አልማህዲ ወዲያው የኢኮኖሚ ሁኔታውን ሊቀየር አልቻለም። እንግዲህ የተለያዩ ምክንያቶች ሊኖሩ ይችላል። አሁን ህዝቡ አንዳንዱ የኒሜሪ ጊዜ ይሻለን ነበረ ወደሚል ነው የሄደው። አንዳንዱ ደግሞ እነዚህ ይህንን ብለው ይህንን አስደረጉን፣ እነሱ ባይኖ ኖሮ ይሄኔ እዚህ ደርስ ነበር የሚል ኮንክሉዥን ሰው ድሮ ያደርጋል። እንደዚህ የአመለካከት ችግሮች የአመለካከት ድክመቶች ናቸው እና በኢትዮጵያ የሚታየው ይሄ ነው። አሁን ለምሳሌ በጣም የገረመኝ እነዚህ ተማሪዎች ናቸው የብሔር ጥያቄ ብሎ ዘረኝነትን ያመጡት ይላል። አሁን የተማሪ እንቅስቃሴ ባይኖር ኖሮ የብሔር ጥያቄ በኢትዮጵያ አይኖርም ነበር? እሱ ነው ጥያቄው። እና አሁን ወደኋላ ተመልከት፣ ቅድም ያነሳኋቸው ከኤርትራ ጀምረን የነበሩ እንቅስቃሴዎችን እንመልከት። በኢትዮጵያ እኮ እስከ የካቲት ድረስ እንዲያውም ከዛም በኋላ በሀገሪቱ የነበረው ትልቁ የፖለቲካ ችግር የብሔር ጥያቄ ነው። ይህንን ማንም ሊክድ አይችልም። ይህንን ተማሪዎች ፈጠሩት የሚለው ዝም ብሎ ቀልድ ነው። ከ1900 ጣሊያን ከኤርትራ ከወጣ ጊዜ ጀምሮ 1941 ማለት ነው እንደ አውሮፓ አቆጣጠር፣ የኤርትራ ሕዝብ ራሱን ለማስተዳደር ከፍተኛ ጥረት አድርጎ ሳይሳካለት ቀረ። በተለያየ ምክንያት ሳይሳካለት ቀረ እና ከኢትዮጵያ ጋር በፌዴሬሽን እንዲቀላቀል ተባለ። በፌዴሬሽን ከተቀላቀሉ በኋላ የኃይለስላሴ መንግስት ደግሞ እነዚህን የፌዴራል ግንኙነት የተባበሩት መንግስታት የወሰናቸውን ውሳኔዎች እየጣሰ አስቸገረ። እንዲያውም የፖለቲካ ፓርቲዎች ይሄ ከዩኒየኒስት ፓርቲ ሌላ የሆኑትን እያሳደደ ማሰር ጀመረ። በዚህ ምክንያት ወደ ስደት ሄዱ። ወደ ስደት መሄድ ጀመሩ ነፃነት ፈላጊዎቹ። እና ይሄ ዞሮ ዞሮ ምንድን ነው ውሳኔውን የተባበሩት መንግስታት የፌደራል እንትን ውሳኔውን ፌዴሬሽን ማፍረሱ የኢትዮጵያ መንግስት ችግር ነው። መንግስት አፈረሰው። የኢትዮጵያ መንግስት ሲያፈርሰው እኮ ነው አሉ የትጥቅ ትግል የተጀመረው ኤርትራ ውስጥ። ይሄ የኤርትራ ውስጥ ትግል ሲጀመር 1961 በኢትዮጵያ ማነው በአውሮፓ አቆጣጠር ነው 53 ማለት ነው 53 በ52 በ53 52 እና በ53 አዲስ አበባ ውስጥ ኢትዮጵያ ውስጥ በዩኒቨርሲቲ ደረጃ ዩኒቨርሲቲ ኮሌጅ ኦፍ አዲስ አበባ አለ። ጎንደር ሄልስ ፓብሊክ ሄልስ አለ። አለማያ እርሻ ኮሌጅ አለ። እነዚህ ናቸው፣ ሶስት ናቸው። ከነዚህ ሶስት በጣም ፖለቲካል የነበረው የአዲስ አበባ ኮሌጅ ነው ብትል
በዛ ጊዜ የተቃዋሚ ሜንታሊቲ የሚባል በዩኒቨርሲቲ ውስጥ አልነበረም። በዩኒቨርሲቲ ውስጥ ጸረ መንግስት የሚል የተጀመረው በኋላ ነው፣ ከህገ መንግስት ኩዴታ በኋላ ነው የተጀመረው እና ከዛ ቤት አልነበረም። ስለዚህ በምን ተአምር ነው የተማሪ እንቅስቃሴ እና የኤርትራ ጥያቄ የሚገናኘው? በመሀል እኮ አንድ 20 ዓመት እኮ አለ፣ ልዩነት እኮ አለ። አብሶሉትሊ። እና በምን ተአምር ነው ተማሪዎች ከኤርትራ ፌዴሬሽን መፍረስ በኋላ 20 ዓመት በኋላ የተነሱ ተማሪዎች እንዴት ነው በዛ ጊዜ የነበረውን ኢንፍሉዌንስ የሚያደርጉት? በኦጋዴን ውስጥ የነበረው ጥያቄ ራሱን የቻለ ጥያቄ ነው። በ1945 የሶማሌ ወጣቶች ማህበር ተቋቁሞ የሶማሌ ወጣቶች በጠቅላላ የሶማሌ አካባቢውን አንድ ለማድረግ ነው የተነሱት። ይሄው ምንድነው ያኔ የጣሊያን ሶማሌ አለ ሞቃዲሾ፣ የእንግሊዝ ሶማሌ ዛሬ ሶማሌላንድ የሚባለው ሶማሌላንድ አለ። አዎ፣ ጅቡቲ ውስጥ ብዙ ሶማሌዎች አሉ፣ ኦጋዴን ውስጥ ሶማሌዎች አሉ፣ ኖርዘርን ኬንያ ሶማሌዎች አሉ። እነዚህ አምስት ተናጋሪዎቹን በሙሉ እነዚህ አምስት ክፍሎች ለማዋሃድ እና አንድ ሶማሊያ ለመፍጠር ነው የሶማሌ ወጣቶች እንቅስቃሴ በ1945 የተጀመረው። በ1945 እንደ አውሮፓ አቆጣጠር እኮ ነው የሁለተኛ ዓለም ጦርነት ሲያልቅ ማለት ነው፣ እንዳለቀ ማለት ኦልሞስት በዛ ጊዜ ማለት ነው። ያኔ ኢትዮጵያ ውስጥ ትምህርት ቤት ምናልባት ዳግማዊ ምኒልክ እና ተፈሪ መኮንን ዩኒቨርሲቲ እንኳን አልነበረም አልነበረም። ስለዚህ የኢትዮጵያ ተማሪዎች በምን ተአምር ነው ይህንን የብሔር ችግር እንትን ኦጋዴን ውስጥ የፈጠሩ? የባሌንም እንቅስቃሴ እንደዛ ልታየው ትችላለህ። የሁሉንም እንቅስቃሴዎች ብትወስድ አሁን እንደ ሰበብ ያደርጉት አንድ ነገር አለ። እንግዲህ እስኪ እንደ አብሮ እርሱም ዘመነኛ ስለነበሩ ብዙ ሰዎች የብሔር ጥያቄ ያስከተለውን የችግር ማግኒቱድ አያውቁትም። አሁን ቅድም ያነሳሁልህ ለምሳሌ በትግራይ ያለውን እንውሰድ። የመጀመሪያው የወያኔ አመፅ ሲነሳ አመፀኞቹ መቀሌን እና ኩይሃን ባል ከተማ ይዘዋል፣ ይዘው ያስተዳድራሉ። ከዛ መንግስት አወርዳቸው ብሎ ጦርነት አውጆ ሰራዊቱ መጥቶ አጠፋለሁ ሲል አምባላጌ ላይ በደረገው ጦርነት እንደገና የኢትዮጵያ መከላከያ ተሸነፈ። እና ይሄ እንዲህ ያለ የፖለቲካ ችግር በሀገሪቱ ውስጥ በጣም ከፍተኛ ከተባሉት የፖለቲካ ችግሮች አንደኛው ይሄ ሲሆን፣ ቅድም እንዳልኩ ከዳግማዊ ምኒልክ ትምህርት ቤት እና ምናልባት ተፈሪ መኮንን ትምህርት ቤት ሌላ ትምህርት ቤት እንኳን ኮሌጅ ሌላ ትምህርት ቤት አልነበረም። እና የኢትዮጵያ ተማሪዎች በምን ተአምር ነው የወያኔን እንቅስቃሴ ኢንፍሉዌንስ የሚያደርጉት? ዋናው ጉዳይ ምንድን ነው? በ1969 አካባቢ እንደ አውሮፓ አቆጣጠር በእኛ 61 መሆኑ 61 አካባቢ በብሔር ጉዳይ ላይ የተነሱ ችግሮች በጣም ከፍተኛ ሆነው መጡ። በተለይ በኤርትራ የተነሳው እንቅስቃሴ በጣም ከፍተኛ ሆነ። ግን ይሄ እንደገና ተመልሶ ኢትዮጵያ ውስጥ ኢምፓክት ነበረው፣ በተለይ በተማሪ ውስጥ ኢምፓክት ነበረው። ምክንያቱም ከኤርትራ የመጡ ተማሪዎች ነበሩ፣ ከኦጋዴን የመጡ ተማሪዎች ነበሩ፣ ከተለያየ ቦታ የመጡ ተማሪዎች ነበሩ። እነዚህ ሁሉ ተማሪዎች ያላቸው አስተያየት እንደሌላው አልነበረም፣ የተለየ አስተያየት ነበራቸው። እና በተማሪው መሀል ጤናማ ግንኙነት አልፈጠረም እና ራሱን የቻለ ችግር ነበረ። ስለዚህ ይሄንን ጥያቄ አንስተን በግልጽ መወያየት አለብን። የተማሪ እንቅስቃሴም ይህንን በግልጽ አውጥቶ እንትን መንቀሳቀስ መቻል አለበት ተብሎ ነው የብሔር ጥያቄ ስም ተሰጠው ያኔ። እንዲያውም በነገራችን ላይ የብሔር ጥያቄ የኢትዮጵያ ውስጥ የነበሩ ተማሪዎች አይደሉም የብሔር ጥያቄ ያሉት ያኔ። እንዲያውም የህዝብ ወይም አህዛብ ጥያቄ ነበር የተባለው እነዋለልኝ ሲጽፉ የአህዛብ ጥያቄ ነው፣ የህዝብ ወይም የአህዛብ ጥያቄ ተብሎ ነው የተነሳው። ሃይማኖታዊ ኮንሴፕት ይዞ ነው አህዛብ ለማለት
አህዛብ ምን ብለው ፕሉራል፣ የህዝብ ፕሉራል የብዙሃን እንትን ለማለት ነው። እና ጎጥ ብሔር የሚለው ከጊዜ በኋላ ከአውሮፓ ነው ኮይን የሆነው ብሔር የሚለው እንጂ አውሮፓ ኢትዮጵያ ውስጥ አልነበረም። በኋላ ነው ብሔር የብሔር ጥያቄ የሚለው በኋላ ነው ወደ ኢትዮጵያ የመጣው። እና ሲጀመር የብሔር ጥያቄ አልነበረም። እና ጥያቄው አነሳሱ ከነበረው የፖለቲካ ችግር በጣም ሲሪየስ የሆነ የፖለቲካ ችግር በመሆኑ ይሄን ፖለቲካ ችግር መወያየት አለብን ተብሎ ነው የተነሳ እንጂ ከዛ በፊት ችግሩ አልነበረም ማለት አይደለም። ችግሩ ስለነበረ ተማሪዎች ፖዚሽን የወሰዱት ችግሩ ስለነበረ ነው። ጥሩ ነው። እንግዲህ አሁን ችግሩ ስለነበረ በተማሪ ውስጥ በግልጽ ለመነጋገር እንግዲህ የህዝብ አህዛብ ጥያቄ ነው ተብሎም ሲመጣ እንግዲህ የሰፊ ህዝብ ጥያቄ ሆኗል ማለት ነው። የሰፊ ህዝብ ጥያቄ ነው፣ የኢትዮጵያውያን ጥያቄ ሆኖ ቀርቧል። አንድ ላቋርጠና ከዛም በላይ ደግሞ ምናልባት ትዝ ይል እንደሆነ በ1961 ዓ.ም የኢትዮጵያ ተማሪዎች እንቅስቃሴ በጣም በጣም ከፍተኛ ደረጃ የደረሰበት ጊዜ ነው። የደረሰበት የትምህርት ይስፋፋ ተብሎ ሰልፍ የደረገበት ጊዜ ያኔ የዩኒቨርስቲ ተማሪዎች እንቅስቃሴው ከዩኒቨርስቲ ተማሪዎች አልፎ የሃይ ስኩል ተማሪዎችን የያዘ ከአዲስ አበባ አልፎ በመላ ኢትዮጵያ ኤሌመንተሪ ተማሪዎች ሁሉ ሳይቀሩ እንቅስቃሴ ውስጥ የገቡበት ጊዜ ነበር 1961። አሁን ያኔ ነው መንግስት ይህን እንቅስቃሴ ማቆም አለብን የሚል ውሳኔ ላይ የደረሰ እና አንደኛው ቴክኒክ ምንድን ነው? በእንትን በዘር እንከፋፍላቸው፣ በዘር እንከፋፍላቸው ተብሎ ሲሪየስ የሆነ ስራ ተጀመረ። እንዲያውም ሁለት ቦታ መንግስት ሰክሰስፉል ሆነ። አንደኛው ዊንጌት ጀነራል ዊንጌት ትምህርት ቤት ትግርኛ በሚናገሩና ሌላ ቋንቋ በሚናገሩ ተማሪዎች ረብሻ ተነስቶ ተደባድቦ እንትን አንድነት እንዳይኖራቸው ተደረገ። የመንግስት ሴራ ነው ነው የሚሉኝ አሁን በትግራይና በቀሩት መካከል የነበረው ጥል። አዎ፣ ሁለተኛው ችግር ደግሞ ሀረር ቲቸር ትሬኒንግ ኢንስቲትዩት ነበር። ሀረር መምህራን ማሰልጠኛ ተቋም ነው። ትግርኛ ተናጋሪዎች እና ሌሎች ተደባደቡ። እንዲያውም እኛ አለማያ ነበር፣ እኛ ራሳችን ሄደን ነው ከአለማያ ሀረር ሄደን እንትን ብለን ክሪቲሳይዝ አድርገናቸው ተማሪ እንቅስቃሴ እዚህ ደረጃ ላይ ደርሶ እናንተ በዘር ስትጣሉ አሳፋሪ ነው ብለን ሰድበን ምን ብለን አስታርቀን የተመለሰ እና ይሄ ተማሪውን ራሱን በዘር የመከፋፈል ዘዴ መንግስት የጀመረበት ጊዜ። ኦኬ፣ አሁን ይህንን የተማሪውን በአንድነት መንግስት የራሱን ስልጣን ለማራዘም ፖለቲካዊ አጀንዳ ይዞ ተማሪው አንድ እንዳይሆን የከፋፈለበት ነገር ነው። ይሄ ጥሩ ነው፣ አዲስ እይታ ነው። አመሰግናለሁ። እንዲያውም ብዙዎች ይወያዩበታል እና ብዬ እገምታለሁ። ከዛ በኋላ ነው እንግዲህ ታሪካዊ የዋለልኝ ጽሁፍ የመጣበትና መጽሐፍ ላይ ቆጠቅሻለሁ። ይህንን አሁን አላስታውስም፣ ይሄን ኤግዛክት አላስታውስም፣ ቆየ ካነበብኩት። ስለዚህ ዋለልኝ ይሄንን መጽሐፍ ማነው ይሄንን ጽሁፍ ሲጽፍ የነበረውን የወቅቱ ሁኔታ እንዴት ነበር? ኦኬ፣ አንደኛ ይሄ ጉዳይ የተነሳው ወይም ደግሞ የዩኒቨርሲቲ ተማሪዎች ማህበር መሪዎች ኡዙዋ ነው የሚባለው የኡዙዋ መሪዎች ጥያቄውን እንዲነሳ ካደረገበት አንደኛው ምክንያት ከዛ በፊት እስር ቤት የተደረገ ውይይት ነበር እና እነ ዋለልኝ በታሰሩበት ጊዜ በ61 እንቅስቃሴ ምክንያት 5 ዓመት ምናምን ተፈርዶባቸው ታስረው ነበር። ከርቸሌ ታስረው ነበር። 30 በላይ ተማሪ ነው የታሰረው እና ያኔ እስር ቤት ከእነ ጀነራል ታደሰ ብሩ ጋር ውይይት ተደርጎ ነበር። ክርክርም ውይይትም ተደርጓል። እና ያኔ ነው መሪዎች የኡዙዋ መሪዎች ጥያቄው እንደገና በደንብ መታየት እንዳለበት ሪያላይዝ ያደረጉት ያኔ ነው።
እና ከተፈቱ በኋላ ውይይት ተጀመረ። በግሩፕ ደረጃ አመራሩ በግሩፕ ደረጃ መወያየት ጀመረ። ይሄን እና ምን እናድርግ ሲባል አንድ ጽሁፍ ይጻፍ እና በዛ ጽሁፍ ላይ ሰዎች አስተያየት ይስጡ ተባለ። እና ይሄን ጽሁፍ ማይጻፍ ሲባል በመገንጠል ወይም በዘረኝነት የማይጠረጠር ሰው ይሁን ተባለ እና ዋለልኝ ይጻፈው ተባለ። ኦኬ ጽፋለሁ አለ፣ ጻፈ። ግን ሀሳቡ የዋለልኝ ብቻ አልነበረም፣ በቡድን ነው የተሰራው። የኡዙዋ መሪዎች ያን ጊዜ በተለይ ታስሮ የነበሩት ተሰብስቦ እሱ ድራፍቱን አቀረበ፣ ተወያዩበት፣ የወጣው ወጣ፣ የተጨመረው የተጨመረ። ያኔ ፋይናሉ ነው በዋለልኝ ስም የወጣው። እና ያ ዶክተር መላኩ ለምሳሌ በጊዜው የነበሩት የኡዙዋ መሪዎች ዳይሬክትሊ ይህንን ጽሁፍ በሚመለከት ብዙዎች ክሌም እያላቸው መጥተዋል። አሁን በስም መዘርዘር ይቻላል፣ ይታወቃሉ እነማን በዘር በስም ዝርዝር ይታወቃሉ። ይታወቃሉ። እኔ እንግዲህ እኔ ራሴ አልነበርኩበትም፣ ግን እስከማውቀው ጊዜ ድረስ አይ ቲንክ ከዋለልኝ ሌላ ገብሩ መርሻ ነበር። ዶክተር ገብሩ መርሻ ገብሩ መርሻ፣ አባይ አብርሃ፣ ዮሐንስ ስብሃቱ ኤርትራዊ ማለት ነው። ዮሐንስ ስብሃቱ ያኔ ኤርትራ የሚባል ነገር አልነበረም። እነዚህ አዲስ አበባ ልጆች ናቸው። ተስፎ ኪዳኔ፣ ተካልኝ ወልደ አማኑኤል፣ አይ ቲንክ ገብሩ ገብረ ወልድ ይኖርበት አይኖርበት ትዝ አለ፣ እርግጠኛ አይደለሁም። አይ ቲንክ ገብሩም ነበረበት መሰለኝ፣ ገብረ ወልድ። ዮሐንስ ወልደ ጊዮርጊስ ነው ወይ ዮሐንስ፣ እንደዚህ የሚባል የኡዞዋ ማነው የስትራግል ኤዲተር ነበር፣ የአማርኛው እሱ ነበረ። ማን ነው ደግሞ ሌላ ሱዳን ተሰደው ከነበሩ መሀል እነ ዶክተር አማረ ተግባሩ ኦነግ አመራር ላይ የነበሩ ሰዎች ምናምን ነበሩበት። አልነበሩም የዛን ጊዜ ከኦነግ አመራር ውስጥ የነበሩ ሰዎች እዚህ ቡድን ውስጥ አልነበሩም። ኡዙዋ ሊደርሽ አልነበሩም። ኦነግ አመራር የነበሩ ሰዎች ኡዙዋ አመራር ውስጥ አልነበሩም። ኡዙዋ አመራር እንግዲህ ኡዙዋ አመራር ስንል ትንሽ እንትን ነው። ፎርማሊ ኮንግረሱ አለ፣ የኡዙዋ ኮንግረስ አባል የሆኑ አሉ። አሁን ለምሳሌ መለስ ዜናዊ የኮንግረስ አባል ነበረ። መለስ ዜናዊ የኡዙዋ ኮንግረስ አባል ነበር፣ ግን የኡዙዋ መሪ ተብሎ ኮንሲደር አይደረግም ነበር። መለስ ተክሌ ከሱ ይልቅ መለስ ተክሌ ከኡዙዋ መሪዎች አንዱ ነበር። ምክንያቱም የወስ ኮንግረስ አባል ብቻ ሳይሆን አክቲቭ እንዲያውም የኡዙዋ እንትን ውስጥ ነበረ። የመጽሔት አዘጋጅ ሆኖ ተመረጠ። ያን የካቲት ኡዙዋ እንደገና ሲከፈት እና እንዲህ ያሉ ሰዎች የነበሩበት ነው። የኮንግረሱ አባላት አሁን ብዙ ምናልባት እንግዲህ የኦነግ አመራሮች ቢኖሩበት ኦሬ ቲፒኤልኤፍ በቀጥታ የዋለልኝ ጽሁፍ ላይ ተጽዕኖ አለው ብለው ያስባሉ? የነዚህ ሰዎች ኢንፑት አለ? አክቹዋሊ ያንን ፔፐር እኮ ድራፍት ያደረገው ቡድን እንዳለ ሌፍት ነው፣ እዛ ማርክሲስት የሆነ ሌፍት የሆነ ግሩፕ ነው። ስለዚህ አልነበር ማለት ብሔርተኛው አልነበር የሆነ ሰው ሊገባ አይችልም እዛ ግሩፕ ውስጥ። እና በነገራችን ላይ ፎርማሊ የኡዙዋ ኮንግረስ አባል ይሆናሉ፣ ያልሆኑ ደግሞ አሉ። አሁን ዋለልኝ ኮንግረስ አባል አልነበረም፣ ግን ከኡዙዋ መሪዎች የታወቀ አንዱ ነው። እነ ገብሩ ገብረወልድ፣ ገብሩ መርሻ፣ እነዚህ ሁሉ የኮንግረስ አባል አልነበሩም፣ ግን በዩኒቨርሲቲ ተማሪ እንቅስቃሴ መሪነታቸው እንደ ኡዙዋ መሪ ነው የሚወሰድ። ያኔ በተማሪው እንቅስቃሴ አክቲቭ የነበሩ እነ ኢብሳ ጉተማ፣ እነ ዲማ ነጎ ኦር ይቀሩ እንደዚህ የዛን ጊዜ ናብዩ ገለታ ወይ የነበሩ እዚህ ጽሁፍ ላይ ቀጥታ እንደው ኢንፍሉዌንስ ነበራቸው አልነበራቸው።
በቲፒኤልኤፍ እነ ስዩም መስፍንና አባይ ፀሐዬም እዚህ ጽሁፍ ላይ ፓርት አልነበራቸውም። የዋለ በቡድን ውስጥ በፍጹም አሁን እኮ ይሄ እንደ በህቡ የተሰራ በሚመስል ስሙ በጋር ስላልታየ ሁሉም ነበርኩበት እያለ ታሪካዊ ሽሚያ ላይ ነው ያለው። አሁን ይገርማል። አዎ፣ ግን ይታወቃል እኮ ማን እንደነበረ ማን እንደነበረ ይታወቃል። አዎ፣ አሁን እናንተ ናችሁ የምታውቁት። አሁን ለምሳሌ ተመልካቾች በተለያየ ቦታ እንደዚህ ነገሮች ብዙ ክሌም አለው። እኛ ነበርንበት፣ የእኛ አመለካከት ገዢ ሀሳብ ነበር፣ አዎ ዋለልኝ ስሙ ተመረጠ እንጂ በሚል አሁን አንድ ያሉት መሰረታዊ ነገር ጥሩ ነው። አብዛኛው ማርክሲስቶች የነበሩ ሌፍቶች መሆናቸው አንድ ሌላ ነገር ነው። ምን አብዛኛው በሙሉ ነው እንጂ ኦኬ ምክንያቱም መነሻው እኮ ይስ ማርክሲስት ቴሲስ አዎ የማርክሲስት ቴስት ነው እሱማ። ግን እዚህ ላይ ምናልባት ኢንትረስቲንግ ሊሆን የሚችለው ለውይይቱ ያኔ ውዞት የነበረው ሌፍት ወይም ማርክሲስት ማርክሲዝም ነው ብለው የተቀበለው የቦልሼቪክ ፓርቲን ሌኒኒዝም የሚባለውን ትሬንድ ነው። ኖ አዎ። እና ያኔ በዛ ጊዜ ሁላችንም አንድ ላይ ነበርን። ያኔ በማርክሲዝም እና በሌላው መሀል ያለውን ትሬንድ እስከዚህም ልዩነቱን አናውቀውም ነበር። ምንድነው ማርክሲዝም ሌኒኒዝም ተብሏል። ስለዚህ ሌኒን ያላቸውን ነገሮች አክሰፕት ማድረግ ወስ ዋን ኦፍ ዘ ክሪዶ ነበረ እና ሌላውን ስኩል አላየ ነው። ምክንያቱም አንደኛ የሊትሬቸር እጥረትም አለ እጥረትም አለ። አብሶሉት አይፈረድም እሱ። አዎ አለ። ግን አዘማተር ኦፍ ፋክት በቦልሸቪኮች እና በሌሎች ማርክሲስቶች መሀል ትልቅ ልዩነት ነበረ። ልዩነት አለ። አብሶሉት ትልቅ ልዩነት ነበረ። አሁን ለምሳሌ ሮዛ ለክሰምበርግ እና ሌኒን ከ1902 ጀምሮ እስከ ኮንስታንት ፋይት ኦፍ ኮርስ ድረስ አርጊው አርገዋል። በጣም አዎ። እንዲያውም ከቦልሸቪክ ሬቮሉሽን በኋላ ሮዛ ለክሰምበርግ የጻፈችው መጽሐፍ አለ፣ ማርክሲዝም ወይስ ሌኒኒዝም የሚል ኢትስ ዋን ኦፍ ዘ ኢንተርናሽናል ኳስችን እና ስቲል ዲናውንስ ታደርጋቸዋለች። ትክክል አይደለም። እሱ ብቻ ሳይሆን ሌሎች በሙሉ በተለይ ዌስት ዩሮፒያን ሶሻል ዲሞክራሲ ውስጥ ያሉ ዌስተርን ማርክሲስቶች አሁ እንግዲህ እነ ግራምሺን ይዞ እነ ሉካስን ይዞ በሙሉ አንድ አለ። ደግሞ ከዚህ ከኢስት ደግሞ ብትመጣ ብዙዎቹ አይቀበሉም። አሁን ለምሳሌ 1919 ላይ ቦልሸቪኮች ከሬቮሉሽኑ በኋላ 1919 ላይ ሰርድ ኢንተርናሽናል ብለው ኮሚኒስቶችን ከሁሉ ሀገር ጋብዘው ኮሚኒስት ኢንተርናሽናል ሰርድ ኮሚኒስት ኢንተርናሽናል ተቋቋመ። ኮሚንተር ነው የተባለው ነው ኮሚንተር ነው። እና 1920 ላይ ኮሚንተር እንደገና ሲሰበሰብ አንደኛው ጥያቄ ወዘ ናሽናል ኮስችን ናሽናል ኤን ኮሎኒያል ኮስችን ነው የተባለው ያለ እና ያኔ የሌኒንን ይሄ ራይት ኦፍ ኔሽንስ ቱ ሰልፍ ዲተርሚኔሽን የሚለውን በጣም የተቃወሙት ሮይ የሚባል የህንድ ተወካይ አለ፣ የኮሚኒስት ፓርቲ ኢንዲያ ተወካይ ሮይ የሚባል ሰውዬ ከሌኒን ጋር በደንብ አርጊው አርጎ ብዙዎቹ ዴሌጌት የሮይን እንትን ነው የደገፉት። እና በአሁኑ ጊዜ ናሽናል ኮስችን የሚባለው ከኮሎኒያል ኮስችን ጋር ነው አብሮ መያያዝ ያለበት መተያየት ያለበት ተብሎ ሞሮለስ መሪው የተቀየረው ያኔ ነው። እነዚህን ነገሮች እኛ አናቃቸው ነው ነበር ያለ። ምክንያቱም የሊትሬቸር እጥረት አለ፣ ምን አለ ምን አለ፣ ኤክስፖዠሩም የለም። ስለዚህ ነው እንግዲህ ይሄ የሌኒን እንትን ቲሲስ እንዳለ የወረደው። ማዊስት እና ሌኒኒስት ብቻ ሆኖ በኋላ ደግሞ ከመጣ ትውልድ ጋር እንደሱ ሆኖ ሄደ። አዎ፣ እሱም ቢሆን በአዲስ አበባ ደረጃ አሁን ለምሳሌ የዋልልኝን አርቲክል ብታየው አንድ ቦታ ብቻ ነው ሌኒን ኮት የሚያደርገው። በቃ ከዛ አልፎ ሄዶ ይሄ ሰልፍ ዲተርሚኔሽን የሚለውን እንኳን ቃሉን እንኳን አያነሷም። እንኳን ሴሴሽን ይቅርና ይሄ ዘ ራይት ኦፍ ኔሽንስ ቱ ሰልፍ ዲተርሚኔሽን ኢንክሉዲንግ ሴሴሽን የሚለው እንኳን እሱን ሊል ሰልፍ ዲተርሚኔሽን የሚለውን ቃል እንኳን አያነሳውም ነበር እዛ ላይ። ይህንን ነገር ይበልጥ እንትን ያለው ብርሃነ መስቀል ነው፣ ጣም ታከለ በሚለው ጽሁፉ እሱ ነው ይበልጥ በጣም ይህንን አጉልቶ
ያወጣው እንጂ በዋለልኝ ደረጃ እንግዲህ በዋለልኝ ዋለልኝ የመጀመሪያ ጽሑፍ ላይ የሌለ ነገር ነው ነው የሚሉኝ። በዋለልኝና በብርሃነ መስቀል አሁን ለምሳሌ ልዩነቱን ምንድን ነው ልዩነቱ ብትለኝ የኤንፋሲስ ልዩነት ስለዚህ የመጀመሪያውን የዋለልኝ ሀሳብ ላይ ተነስቶ ብዙ ኤምፋሳይዝ ያደርገው በረጅም የሰራው ብርሃነ መስቀል ነው። ግን ብዙ ሰው ሲጠቅሰው የሚሰማው ብርሃነ መስቀልን ሳይሆን ዋለልኝ። ይህም አንድ ግንዛቤ የሚያስይዝ ነገር ነው። ቅድም እንዳልኩ ነው፣ ብዙ ሰዎች አንደኛ ግንዛቤ የላቸው፣ ሁለተኛ ሂስቶሪካል ሬፈረንስ ሲያደርጉ እንደፈለጋቸው፣ አንዳንዱ በግምት ነው። አዎ፣ ሶስተኛ ኮንቴክስት፣ ፖለቲካል ኮንቴክስት አናላይዝ ማድረግ የሚባል ነገር የለም። እነሱ ስለ አንድ ነገር ሲያወሩ የዛሬ 50 ዓመት የነበረው ኢትዮጵያ ሁኔታ ልክ አሁን እንዳለው አድርገው እንደ ዛሬ ሁኔታ አድርገው የሚመለከት አሁን ተማሪዎች እንዲህ ቢሉ ኖሮ የሁሉ ነገር ፕሬዘንቴሽን ችግር አለ። ይሄ በጣም ትልቅ ችግር ነው። የብዙ ነገር የእይታችን ውስንነት ነው። አዎ ልክ ነው። አንድ ጥያቄ ለማንሳት ያክል አብዛኞቹ ብሔርተኞች ጀነራል ዊንጌት ትምህርት ቤት ውስጥ ይደረግ የነበረውን ጥል በትክክለኛ የብሔር ጥያቄ ነገር አድርገው ሲያመጡት በትግራይና በቀሩት መካከል የተደረገውን ጥል እንጂ ስለ ኮዙ ብዙዎች አይጠቅሱም። ዲሊበሬት ኦሚሽን ነው ብለው ያስባሉ ወይንስ ነገሩን አለመረዳት ነው ብለው ያስባሉ? አይ እሱ እንኳን የምልህ እንደዚህ ሲሪየስ የሆነ ዲስከሽን ተደርጎበት ልዩነት ምናምን ተብሎ አይደለም እኮ ያኔ በነበረው ሁኔታ። ለምሳሌ ምናልባት ታውቅ እንደሆነ አዲስ አበባ ውስጥ ይሄ ደመራ አላለም? ደመራ ላይ እና መስቀል ጭፈራ አለ፣ ጭፈራ አለ፣ በኋላ ድብድብ አለ፣ ሁሌ ጥምቀትም ጭፈራ አለ እና እሱ በጣም ይጨፍራል። ጭፈራ ካለ ደግሞ ሁሉም ወጥቶ ነው የሚጨፍረው እና ትግርኛ ስፒኪንግ የሆኑ ለብቻቸው ይጨፍራሉ፣ ኦሮሞዎች ለብቻቸው ይጨፍራሉ፣ አማራው ለብቻ ይጨፍራል፣ ሌላ ሁሉም አንድ ላይ ሆኖ ደግሞ በተራ ደግሞ ይጨፍራሉ። ደግሞ የከተማ ልጅ ደግሞ አለ፣ የከተማ ልጅ ደግሞ አለ፣ ሃርሞኒካ እየነፋ ለብቻ ደግሞ ሌላ ነገር ይደንሳል። ያ በዛ ጊዜ ለመንግስት ጥሩ አጋጣሚ የሆነለት ምንድን ነው? ህዝቡን በዘር ማደባደብ። በተለይም የተማሪ እንቅስቃሴ በጣም ኃይለኛ የሆነ ከወጣ በኋላ እነዚህ ክስተቶች ተጀመሩ። ህዝቡን ተማሪው ይህን ነገር መረዳት አልቻለም። ለምን እንጣላለን? ለምን እንላለን? ተማሪው ይህን ሊያስብ አልቻለም። በኋላ ነው የታወቀው እኮ፣ በኋላማ ታወቀ እኮ። በተለይ ገብሩ ገብረወልድ አንድ አርቲክል ጻፈ፣ ይሄ ዲቫይድ ኤንድ ሩል የመንግስት እንትን ነው ብሎ እሱ ከጻፈ በኋላ ነው የታወቀው። ሌላ እንግዲህ ዶክተር መላኩ አብዛኛውን የወጣትነትዎትን ጊዜ ያው መጽሐፉም ላይ እንደገለጹት ከሰንጋ ተራ ተነስተው አለማያ፣ ሆላንድ፣ ሱዳን፣ በለሳ፣ አርማጭሆ በጣም ብዙ ነገር ህይወቶትን አሳልፈዋል። እንዲህ ያሳለፍኩበት ዘመን የዛሬ 50 ዓመት የነበረውን ሁኔታ አሁን መልሰን ምን ይቀረው ነበር ብለን ለህዝብ ከክርክርና ከንግግር ከመካሰስና ከመወቃቀስ ውጪ በምን መንገድ እንደው የዛ ዘመን አባላት ቁጭ ብለው በመወያየት ዘመኑን ዲታች ሆኖ በደንብ በማየት ለሌላው በጥሩ መንገድ ማስረጃ ሰጥቶ ለማለፍ በምን መንገድ መካሄድ አለበት ይላሉ? ቅድም ከነገሩኝ ውጭ አሁን ለምሳሌ ቅድም የእርሶን ቨርሽን ነገሩኝ። አሁን መኢሶንና ኢህአፓ፣ ደርግና ኢህአፓ እንደዚህ ምናምን የማሌድ ድርጅት ወዲህ እየተባባለ ሳይሆን ያን ዘመን የነበረ ሰው ይህን 50 ዓመት ሁሉም በየመስመሩ እየወጣ እየገመገመው ዲስከስ እያደረገበት ሬከርድ ተደርጎ የሚቀመጥ እንደ ፕሮሲዲንግ ተዘጋጅቶ ሊታተም የሚገባው ትምህርት ሰጪ እውቀት ሊገበኝበት የሚገባው አብዛኞቹ አሁን ፖለቲከኞች ሚስሪድ ያደርጉታል ሪያሊቲውን። አሁን እርስዎ እንደገለጹት አብዛኞቹ በተለይ በቅርብ ያለፉት 55 ሳይሆን 35 ዓመት ወደዚህ ያሉ የተነሱ ሰዎች እጅግ በጣም ማዮፒክ የሆኑ የሚያዩበት መንገድ ዋን ትራክ ብቻ የሆነ ብዙ ነገሮችን ለማያዩበት
እና እነሱ ደግሞ ያቀበሉት ሌላ ወጣት በተበላሸ ዶክትሪነርስ የተራባ ነገር ስላለ ለዚህ ምን መሆን አለበት? አሁን በዚህ የካቲት ወርን ውይይት እንደው እነዚህን በምን እና በጤናማ መንገድ መሄድ ይኖርብናል ብለው ያስባል? ይገርማል። አንድ ጊዜ ቻይና ኮሚኒስት ፓርቲ ያኔ በትግሉ ጊዜ ወደ 1930 ገደማ እንዲህ ያለ ዲላማ ውስጥ ገብቶ በቃ የሚያደርጉት ጠፋጭ ኦኬ እና የፈጀውን ጊዜ ይፍጅ እንጂ ቁጭ ብለን እንወያይ ብለው 80 ቀን የወሰደው ስብሰባ አድርገው ችግራቸውን ሪዞልቭ አረ አሁንም ቢሆን እኔ እንግዲህ አንዳንድ ነገሮችን ምሳሌ ፖለቲካ በፖለቲካ ቢሆን ኖሮ የሚል ፖለቲካ የለም። ፖለቲካ ያለውን ነው እንጂ አናላይዝ የሚያደርገው ቢሆን ኖሮ የሚባለውን ነገር አናላይዝ ያደርገው። ታሪክም እንደሱ ነው። አሁን ግን ተቸገርን ባለው ያለው ቀውስ ቢሆን ኖሮ ወደሚል እንትን ውስጥ እንድንገባ አደረገ እና እኔ አሁን በምኞት ደረጃ በእንቅስቃሴ የነበሩ ኃይሎች በሙሉ ያኔ የነበሩ ኃይሎች በስልሳዎቹ የነበሩ ኃይሎች በሙሉ ተሰብስበው አሁንም ያሉትን ጭምር ተሰብስበው ስለ አንደኛ ስለ የካቲት እና የካቲት አብዮት በኢትዮጵያ ታሪክ ውስጥ ያለው ቦታ ምንድን ነው የሚለውን ሲግኒፊካንሱ እና በየካቲትስ ምን ሆነ፣ ምን ተደረገ፣ ህዝቡ ምን አለ፣ ምን አደረገ፣ ምን ፈለገ የሚለውን በአንድ በኩል በደንብ የሚወያይ፣ ሁለተኛ ደግሞ የህዝቡ ፍላጎት ይሄ ሆኖ ህዝባዊ መንግስት ይቋቋም ያለ ህዝብ ለምን ህዝባዊ መንግስት ማቋቋም አልቻለም፣ ምን ሆነ፣ ዋት ሃፕንድ የሚለውን ደግሞ በሁለተኛ ደረጃ የሚወያይ ለምን 80 ቀን ለምን 100 ቀን አይወስድ? የዚህ አይነት ውይይት ቢደረግበት እኔ ለብዙ ቁስላችን መፍትሄ ማግኘት የምንችል ይመስለኛል። አሁን ችግሩ ምንድን ነው? የዚህ አይነት ውይይት አንደኛ ማን ነው የሚያዘጋጀው? የመጀመሪያው ጥያቄ እሱ ነው። አዎ፣ ማን ነው የሚያዘጋጀው ነው እና ኃይሉና ስልጣኑ ገንዘቡ ያላቸው ሰዎች ይሄን ለማድረግ አይፈልጉም። ግን በእርግጥ ሪሊ የዚች ሀገር ችግር ለመፍታትም ሆነ ለህልውና ተፈታታኝ የሆነውን ጥያቄ በደንብ እንወያይ ከተባለ ከዚህ ነው የሚጀምረው እና እኔ እንደሚመስለኝ ይሄን ማድረግ የሚችሉ ኃይሎች ይሄን ቢያደርጉ በኢትዮጵያ ታሪክ ውስጥ ትልቅ እጅግ ትልልቅ ቦታ ይኖራቸው። ምናልባት ወጣ ያለ የሚመስል ጥያቄ ብጠይቀውት ከፈቀዱልኝ፣ ለምሳሌ አሁን ብሔራዊ የዚህ የምክክር ኮሚሽኑ አለና ይሄ አይነት ለምሳሌ የምክክር ኮሚሽን እንደዚህ አይነት ፕላትፎርሞችን በማዘጋጀት ያው እንግዲህ ዞሮ እርቅም ሰላምም ሊመጣ የሚችለው መሰረታዊ በነበረው ችግር ላይ እና ታሪካችንና ነገሩን በተረዳንበት መስመር ላይ ነው የሚቀመጠው። እንደው እንዲህ አይነት ነገር ማንዴትስ ይኖረዋል? እንደው ቢሰራውስ ምናልባት እንደው ይህንን ፕሮግራም ሊሰሙ የሚችሉ የኮሚሽኑ አባላትም ቢኖሩ? ይሄ ጉዳይ ሪሊ አንደኛ በጉዳዩ ዳይሬክትሊ ተካፋይ የነበሩ ሰዎች ቢኖሩበት ይጠቅማል። ሁለተኛ አካዴሚክ አሁን ሂስትሪ ዲፓርትመንት ይኑር አይኑር አላውቅም፣ ዩኒቨርሲቲ እና ፖለቲካል ሳይንስ ዲፓርትመንት ውስጥ አካዴሚሽያንስ መኖር አለባቸው እና አዲስ የሆነ ግሩፕ ነው ሪሊ መቋቋም ያለበት እንጂ ፕላትፎርሙን ለማዘጋጀት ነው። ለምሳሌ አሁን ከሶሲዮሎጂ ዲፓርትመንት፣ ከሳይኮሎጂ ኢቨን ሂስትሪ ፖለቲካል ሳይንስ ነገር አድርጎ ፕላትፎርሙን ለመስጠት ማን ሊሰራው ይችላል? ትልቅ ታስክ ነው ያነሱት። ታስክ ቀላል አይደለም። ሲሪየስ ኤንጌጅመንት ይፈልጋል። ብዙ ነገር ነው ሞቢላይዝ ማድረግ ይፈልገው፣ ፈንድ ይፈልጋል፣ ቦታዎች ማዘጋጀት ያስፈልጋሉ። በጣም የብዙ ባለሙያዎች የጋራ ጥረት የሚፈልግ ነው። ራሱ አንድ ራሱን የቻለ ፕሮጀክት ነው ብዬ
እኔ ከመንግስት ሌላ ይህንን ማድረግ የሚችል ያለ አይመስለኝም በአሁኑ ጊዜ በኢትዮጵያ። ምክንያቱም ጉልበቱም ያለው ስልጣንም ያለው መንግስት ስለሆነ ይሄን ማድረግ በደንብ ይችላል። ለመንግስት ደግሞ ብዙም ከፍተኛ የባጀት ወጪ የሚጠይቅ አይደለም። ምክንያቱም አንደኛ ፕሬሚስስ አለው፣ መዓት መሰብሰቢያ ቦታ አለ፣ መዓት የማረፊያ ቦታ አለ። ግፋ ቢል የቀለብ ጉዳይ ነው፣ የትራንስፖርት ጉዳይ ነው የሚነሳው። እና ይሄ ደግሞ ይህን ያህል እስከዚህም ብዙ የሚሆን አይመስለኝም። እና ዋናው መልካም ፈቃደኝነቱ ነው። እና መንግስት ፈቃደኛ ቢሆን ይህንን በቀላሉ ሊያዘጋጀው ይችላል። ግን ይሄ ደግሞ ፈቃደኛነቱ ካለ መጀመሪያ ይህንን ፕሮትራክትድ የሆነ ኮንፈረንስ የሚያዘጋጅ ኮሚቴ ወይም ኮሚሽን መቋቋም አለበት። አብሶሉትሊ አዎ፣ በጣም እዚህ እንግዲህ ሌላ ደግሞ ትልቁ ረብሻ ኢትዮጵያ ውስጥ ሁልጊዜ የኮሚሽን አባላት ሲቋቋሙ ረብሻ ነው የሚነሳው፣ ማን ነው የሚፈርታቸው የሚል ነገር አለ። እነዚህ ሁሉ ግንዛቤ ገብተው ኮሚሽን ውስጥ የሚገቡ ሰዎች እነማን ናቸው የሚለው ራሱ አወዛጋቢ ስለሆነ ገና ከመጀመሪያውን ምንም የሚያወዛግብ ነገር እንዳይኖር አድርጎ ማዘጋጀት ያስፈልጋል። አዎ፣ ይህ አንድ ትልቅ ስራ ነው። አሁንም ድረስ ያላባራው ችግር ምንድን ነው? ኢህአፓ፣ መኢሶን፣ ደርግ ይህንን ዘመን አሁን ዞሮ ዞሮ የዚህን የሃምሳ ዓመት ታሪክ ከየፖለቲካ ድርጅታቸው ከየተሳትፏቸው ከየቆሙበት መጠን የሚጻፉ ነገሮች በሙሉ አሁንም ቶናቸው አንድ አይነት ነው የሆነው። ለምንድን ነው ብሎ ያስባል። ወይ እንግዲህ ሁሉም የራሱን ታሪክ በሚስብበት ጊዜ የራሱን ሚና ነው ጀስቲፋይ ለማድረግ የሚሞክረው። ለዚህ ይመስለኛል እንግዲህ የተለያዩ ነገሮች በጣም ዳይቨርስፋይድ የሆኑ አመለካከቶች የሚመጡት በዚህ ምክንያት ነው። እና አሁን ለምሳሌ ኢህአፓ ውስጥ የነበርነው ሰዎች ስለ ኢህአፓ ትግል በምንጽበት ጊዜ ስለ ምን ያህል ትክክለኛ ሀቀኛ እንደነበረ ነው የምንጽፈው። ኦፍኮርስ አንዳንዶቻችን ደግሞ ክሪቲክ የምናቀርብም አለን። በዚህ በዚህ ተሳስቶ ነበር እንላለን። በሌሎች አካባቢ ግን እኔ የራሳቸውን ስህተት አድሚት ያደረጉ አላየሁም እስካሁን። የሚያስደነግጠኝ እሱ ነው። አሁን የደርግ የፖሊት ቢሮ አባላት መጽሐፍ ሲጽፉ ኢህአፓ ዌል አክቹዋሊ ክላንደስታይን ኦርጋናይዜሽን ነው፣ ወቅቱ የማይፈቅድባቸው የአንዳንድ ቃለ ጉባኤ የተያዘውበት እንደገና በኋላ የፋንክሽን መፈጠር ሌላ ነው። ደርግ ሆነው የተቀመጡት ሌተና ኮሎኔል ብርሃኑ ባዬ፣ ሌተና ጀነራል ሐዲስ ተድላ፣ ሌተና ኮሎኔል ፍስሐ ደስታና ሻምበል ፍቅረ ስላሴ ወግ ድረስ ኮሎኔል መንግስቱን ጨምሮ የሚጽፉት ነገር ያስደነግጣል። የስድስት ደርግ አባላት ነው እንጂ መስሉት የአንድ ደርግ አባላት አይመስሉ። በጣም የሚያስደነግጥ ነገር፣ የሚገርም ነገር ነው። የእውነቴን እየገረመኝ ነው። በመደዳ ሲያዩት አንዱ ከአንዱ ጋር የሚጣላው ነገር የሚገርም ነገር እና ይሄም ራሱ እኮ አንድ አስተዋጽኦ ነው ያለው። የመኢሶን ሰዎች አሁን ሲጽፉት የሚገርም ነገር ነው። እንዴት ኢህአፓን አታክ እንደሚያደርጉት እንዴት አታክ እንደሚያደርጉት የእነሱን ጀስቲፋይ ለማድረግ ንጹህ እንደነበሩ፣ ምንም ወንጀል እንዳልሰሩ፣ ቀይ ሽብር ውስጥ እንዳልነበሩ በምንም በቃ ልክ በጣም የሚገርሙ ሀቀኛ ፖለቲከኞች በቃ ያስደነግጣል። ይሄ እኮ እድሜ መረጋጊያ እድሜ ነው። አሁን እርስዎ እንደሚሉት ቁጭ ብሎ በጽሞና የኋላውን ነገር አይቶ ክሪቲክ ሆን ክሪቲሳይዝ አድርጎ እና ክሪቲካሊም ነው መጻፍ ያለበት። እንዲህ እስካልሆነ ድረስ አሁን ምንን ማድረግ ይቻላል? ለምሳሌ አሁኑን ወጥቶ ጋዜጠኞች ጋር ይቀርባሉ። የመኢሶን መጽሐፍ የጻፉ ሰዎች መኢሶን ሆነው ጽፈው መኢሶንን ዲፌንድ አድርገው ኢህአፓን ተቃውሞ ዴመናይዝ አድርገው መውጣት ይሄ ገርማል። የደርጎቹም ሰዎች እንደዚህ ነው። አሁን በእናንተ ዘመን የነበራችሁ ድርቆ የኢህአፓ አባላት ወሮ በሎች ናቸው፣ ዲግሪ እየገዙ ነው የመጡት ሳይማሩ ነው ብለው ሌተና ኮሎኔል ብርሃኑ ባየ የጻፉ ያስደነግጣል። ኢህአፓ የማይታማበት ጉዳይ ነው ይሄ። ሁለት የታሪክ ውስጥ አካል ነው ይሄ እኮ ይገርማል። እና የአምስተኛና የስድስተኛ ክፍል ተማሪዎች የነበሩ ጥቂት ብቻ እንደው የመጀመሪያ ዲግሪ ያላቸው ከሎስኩል ሆነ ከአካዳሚ የወጡ ሰዎች አጠቃላይ ነገሩን ይዘው ሲያወሩት የመጣው ነገር ያስደነግጣል። ይሄስ እንዴት ይስተካከላል? መጽሐፍስ የለበትም ወይ? እንደዚህ አይነት መጽሐፍ በደንብ እየተተቸ እንደው በቀልክ ሊወጣበት አይገባም ወይ? ሰውን ይበርዙታል። የተወሰኑ ሚዲያዎች አፊሌተርስ አላቸው። የሚያቀርቡት መንገድ የሚያስደነግጥ ነገር ነው። ዛሬ እኮ ወይኔ ኃይሌ ፊዳን ብታዩት በቃ የነበረውን ደግነት ታለቅሶ ነበር እየተባለ እንደው ይሄ በቃ የሱ ያዞን ባየተነባ የሚገለጽበት ነገር ነው የመጣው። አንድ ሰው ሊወደው ይችላል፣ ችግር አይደለም።
እና እንደነዚህ ነገሮች አሉ። ፊዲስት ነው ስሙን በቃ እንደዚህ ሆኖ ጠፋ፣ እንትኑ ወጣ፣ ዴመናይ ሲያደርጉት በኦሮሞነቱ ሲንቁት እየተባለ አሁን ያን የፖለቲካ ልዩነት ሌላ ነው፣ የእሱ አቋም ሌላ ነው። እና እነዚህስ ነገሮች ታዲያ አለው በዚህ ሌቭል ከዚህ እድሜ በኋላ ከ65 ዓመት በላይ 75 ዓመት የሆነው ሰው መጽሐፍ ሲጽፍ የድርጅት ታሪክ እንዲህ ፖይዝን የሚሆን ከሆነ ምን ነገር አለው ታዲያ ብለው ይገምታሉ። በመሰረቱ ችግሩ ምንድን ነው የሚለውን ነው አይደንቲፋይ ማድረግ የሚያስፈልግ እንደሚመስለኝ። ለምን የሁሉ ሰው በአንድ አይነት ፓተርን ታሪክ ይጽፋል አብሶሉትሊ ብለን ነው መጠየቅ ያለብን። እና በእኔ ግምት ወይም እኔ እስካየው ጊዜ ድረስ በኢትዮጵያ ከኢትዮጵያ ምሁራን አንደኛውና ትልቁ ድክመት ታሪክን መጻፍ ላይ ነው። ትልቁ ድክመት ታሪክ መጻፍ ላይ ነው። ሁሉም ከራሱ ኢንተረስት ተነስቶ ከሚፈልገው ኢንተረስት ተነስቶ ነው ታሪክን የሚጽፈው እና አገርን ሕዝብን ማስቀደም የሚባል ነገር የለም። የሀገር ጥቅም የሕዝብ ጥቅም ምንድን ነው ከሚለው የሚነሳ የለም ማለት ይቻላል። ሪሊ እና እኔ እንደሚመስለኝ ትልቁ ችግር ምንድን ነው በህብረተሰብ ውስጥ ራሱ በህብረተሰብ ውስጥ ያለው አን ዲሞክራቲክ የሆነ ካልቸር እና ትራዲሽን። ስለዚህም አን ዲሞክራቲክ የሆነ ሳይድ አለ። አዎ እዛ ተነስተን ነው አይ ቲንክ መሰረቱ ይሄ ይመስለኛል። እና አን ዲሞክራቲክ እስከሆነ ጊዜ ድረስ የራሱን ናሮ ኢንትረስት ብቻ ነው የሚያየው እንጂ ኔክስት ፐርሰን የኔክስት ፐርሰን ኢንትረስት ምንድን ነው? ይሄ ሰውዬ ወይም ይች ሴትዮ እንደኔ ሰራናች ወይ እንደኔ ፍላጎት አላት፣ ስለዚህ የእሷን ፍላጎት መደመጥ አለበት፣ የእሷን ፍላጎት መከበር አለበት የሚባል ነገር የለም። ቱ ኔክስት ፐርሰን የሚባል ነገር የለም። ፖለቲካል ባልሆነ ነገር እንኳን ብታየው አሁን አዲስ አበባ ትራፊክ ሲስተም ብታይ ሰው በእግሩ ሲሄድ እና መኪና ሲነዳ ያለው ልዩነት የሚገርም ነው። መኪና ሲነዳ ባለጌ ሆኖ ቁጭ ይላል። የትራፊክ ግጥ ማክበር የለ፣ እግረኛ ማክበር የለ፣ ምን የለ። በጣም እንትን በጣም የሚያሰቅቅ ነው። በሰም ፐርሰን ከመኪና ወጥቶ ደግሞ እንደሱ ያለ ትሁት ሰው አታይም። እና ችግሩ ምንድን ነው? የዴሞክራቲክ የሆነ ሳይክ የለንም እኛ። ይሄ ደግሞ ምንድን ነው? ህብረተሰቡ ራሱ ገና ወደ ዲሞክራሲ ትራንስፎርም አላደረገም። እና የካቲት መሸነፍ እኮ ትልቁ ሴትባክ ይህንን ትራንስፎርሜሽን እንዳናደርግ አደረገን። ወደዚህ ህብረተሰብ ትራንስፎርም እንዳናደርግ አደረገን። 50 ዓመት ውስጥ ይኸው አንድ ኬጅ ውስጥ ነው ያለ ነው ምቅንቅላ። ስለዚህ ያን 66 በነበረው ሪያ እንትን ሳይክ አሁንም እዛ ላይ ነው ያለ ነው። እና የህብረተሰቡ ውስጥ ያለው ዳይናሚክስ፣ የአመለካከት ዳይናሚክስ አልተቀየረም። እንዲያውም በአንዳንድ አስፔክት በ50ና በመቶ ዓመት ወደኋላ ነው የሄደው። በኤትኒሲቲ በኩል ያለውን በምታይበት ጊዜ በመቶ ዓመት ወደኋላ ነው የሄደው። ይሄ ሾኪንግ አሳዛኝ። ስለዚህ ታሪክ አጻጻፍ ላይ ሲመጣ ብዙ ጊዜ ታሪክን እንጽፋለን የሚሉ ሰዎች ከራሳቸው ኢንተረስት እና ከራሳቸው ፍላጎት ጠባብ ፍላጎት ተነስተው ነው የሚጽፉት እንጂ የህዝብ የሀገር ኢንተረስት ይቅደም ብለው ለሀገር ኢንተረስት ለህዝብ ኢንተረስት ለህዝብ ጥቅም በሚል መንገድ አይጽፉትም። ስለዚህ እኔ የምጽፈው ምን ኢምፓክት አለው ለሀገሪቱ አንድነት ለሚኖረው ፕሮግረስ ኢምፓክት አለው ወይ ብሎ አይጠይቁም። ድርግም አድርገው የፈለጋቸውን ድርግም አድርገው አይሰጥም። እኔ ችግሩ ይሄ ይመስለኛል፣ የአመለካከት ችግር ይመስለኛል። እና ይሄ በተለይ በተማረው ህብረተሰብ ውስጥ ደግሞ በጣም ተንሰራፍቶ ሲገኝ በቃ ምንም ነገር መጠበቅ አይቻልም ማለት ነው። አዎ በዚህ ከልቸር ውስጥ በዚህ ሴት ማይንድ ሴት ውስጥ ያለ የተማረው ደግሞ ይበልጥ አደገኛ ሊሆን ይችላል። በጣም ምክንያቱም አርቲኩሌት ነው።
አርቲኩሌት አብሶሉት አርቲኩሌት አርቲኩሌት ሰሚሆን ይበልጥ አደገኛል። ያልተማረ ይሻል። አዎ፣ አትሊስት እሱ ፈሪሃ እግዚአብሔር አለው እና በቅድሚያ። መማርና አለመማር እኮ በኢትዮጵያ ኮንቴክስት መማርና አለመማር እኮ ልዩነቱ አንዳንድ ጊዜ ይሄን ያህል አይደለም። ያልተማረው የትና ያ ታዋቂ ነው ተምሬያለሁ ከሚለው እና መማር ምንድን ነው የሚለው እንትን ጥሩ ግንዛቤ ያለ አይመስለኝም። አሁን ሽምድድ ያድርገው ከኤሌመንተሪ ጀምሮ እስከ ፒኤችዲ ድረስ በሽምደዳ እና በአካደሚክ በሆነ ብቻ ከዛ ኮንፋይንስ ሳይወጡ በአካደሚክ ብቻ ዲግሪ እየቆለሉ ሊሄዱ ይችላሉ እና ፋይናሊ እነዚህ ሰዎች ተምረዋል ይባላል። ኦፍኮርስ አካደሚክሊ ተምረዋል፣ ግን ሶሻሊ ምን ያህል ነው ብለህ ስትጠይቅ ዜሮ ነው። እና እነዚህ በጠቅላላ በሀገራችን ውስጥ ያለው ችግር የአመለካከት ችግር ነው። እና ይሄ የአመለካከት ችግር ካልተስተካከለ ሰዎች እንዲህ እንዲያ ነገር መጽሐፋቸውን አያውቁም ይጽፋል። አንድ ጥያቄ ወደ አእምሮ የመጣ አሁን ባነሱልኝ ነገር፣ ለምሳሌ አውሮፓ ሁልቅ የምጠይቀው ጥያቄ ነው እንግዶችን። ከሁለተኛው ዓለም ጦርነት በኋላ የሁለተኛው ዓለም ጦርነት የፈጠረው ቀውስ የአውሮፓን ምሁራን በከፍተኛ ደረጃ አነቃንቆታል። ሁሉም በየዲሲፕሊኑ መፍትሄ ለማምጣት ጥረት አድርጓል። ሂስቶሪያኑ፣ ሳይኮሎጂስቱ፣ ሳይካትሪስቱ፣ ፖለቲካል ሳይንቲስቱ፣ ሶሲዮሎጂስቱ፣ ሁሉም እኛ ጋር ይሄን ለምን አጣ ለምን አጣን? ይሄ አዎ፣ እኔ እንደገና ችግሩ የኮንቴክስት ጉዳይ ነው። እኛ የኢትዮጵያ ሕብረተሰብ ሂስቶሪካሊ ስፒኪንግ ፕሪ ካፒታሊስት ነው፣ ፕሪ ኢንዱስትሪያል ነው። ምንም ጥያቄ የለውም። 85% የህዝቡ ፕሪ ኢንዱስትሪያል ነው፣ በግብርናና በአርብቶ አደርነት ተማምነው የሚኖር ነው። ማይኖሪቲ ነው ከተማ ውስጥ ያለው ከተማ ውስጥ ያሉት ያለውም ቢሆን በመቶ ስትሪንግስ ከገጠሩ ጋር አታች የሆነ ነው በአመለካከት ደረጃ። እና የአውሮፓ ሁኔታ ልዩነቱ አንደኛ ኢንዱስትሪያል ሶሳይቲ ነው። ስለዚህ በኮሚኒኬሽን ደረጃ በጣም ከፍተኛ ከፍተኛ ሌቨል የደረሱበት ነው። ኮሚኒኬሽን ስልህ በተለይ በሚዲያ ብትወስድ በጣም ከፍተኛ ደረጃ የደረሱበት ነው። ሚዲያ እኛ ሀገር ሚዲያ ኢንተርቴንመንት ነው። አሁን ቴሌቪዥን ሲባል መዝናኛ ነው። አውሮፓ ቴሌቪዥን ሲባል መዝናኛ ብቻ፣ መዝናኛ እንዲያውም ሁለተኛው ነው። ዋናው መገናኛ ነው፣ ኮሚኒኬሽንስ ነው። ሀሳብን ኮሚኒኬት የምታደርግበት፣ ኢንፎርሜሽን ኮሚኒኬት የምታደርግበት፣ ታሪክ ወዘተ ሁሉ ኮሚኒኬት የምታደርግበት ነው እና በአውሮፓ ደረጃ ያለው ጠቅላላ የአመለካከት እንትን የአመለካከት ትሬንድ ከዚህ ጋር የተያያዘ ስለሆነ ከፍተኛ የኮሚኒኬሽን ደረጃ የደረሰበት ነው። ስለዚህ ህዝቡ ለማወቅ ለመማር ኦል ዘ ታይም ዝግጁ ነው። ሀሳቡን ለመቀየር ዝግጁ ነው። ትናንትና ይሄን ያልኩት ለካ ትክክል አይደለም ብሎ ለመቀየር ዝግጁ ነው። ፋክት እስካገኘ ጊዜ ድረስ ይቀየራል። እና አንዳንድ ጊዜ ደግሞ በጣም ሂስቶሪካሊ ሲግኒፊካንት የሆኑ ኢቨንትስ አለ። አሁን ለምሳሌ ሁለተኛ ዓለም ጦርነት በሁለተኛ ዓለም ጦርነት ሀፕን ያደረገዋል። በተለይ ጀርመኒ ሂትለር ያደረገው በጣም ከፍተኛ ግፍ ጁስ ላይ ብቻ አይደለም፣ ሁሉም ላይ አይሁዶች ላይ ብቻ አይደለም፣ ሁሉም ላይ ነው ያደረገው። እነሱ ላይ በዛ እንጂ አዎ አሁን ያኔ ለምሳሌ መላ አውሮፓ ተነስቶ ኔቨር አጌን እንዳለው ኔቨር አጌን እና ኔቨር አጌን ማለት የፋሽስት ፓርቲ ስልጣን ላይ መምጣቱ ብቻ ሳይሆን ጠቅላላ የፋሽስታዊ አሰራር አመለካከት ወዘተ የሚመለከት ነው። እንዲያውም ብዙ ሀገሮች ፋሽስታዊ የሆነ ፓርቲና ፋሽስታዊ አመለካከት ወንጀል ነው ብሎ በኮንስቲቱሽናችን ሲያስቀምጠዋል ገድበዋል። ይሄ የዛ አይነት ትሬንድ ያለበት ነው አውሮፓ። በሁለተኛ ደረጃ ደግሞ አሁን ለምሳሌ የ68ቱን የህዝብ እንቅስቃሴ የሰራተኛና የወጣት እንቅስቃሴ አውሮፓ የነበረዋን ብትወስድ ከሁለተኛ ዓለም ጦርነት በኋላ
ለአውሮፓ በጣም ከፍተኛ በጣም ከፍተኛ የካልቸራል ለውጥ ያስከተለ እንቅስቃሴ ነው። አብሶሉትሊ ያ ከፍተኛ ይሄ ደግሞ ማንም ተነስቶ ህዝቡን በዚህ ግባ በዚህ ውጣ ያለው አይደለም። ጠቅላላ በኮሚኒኬሽን ደረጃ ያለ ነኝ እና ሚዲያውን ምን አለ፣ ምሁራን ምን አሉ፣ የእንቅስቃሴው መሪዎች ራሳቸው ምን አሉ፣ ሚዲያም ነበራቸው፣ ይናገሩ ነበረ። አንደርግራውንድ አልነበረም፣ መደበቅ የለም፣ ይናገራሉ፣ ህዝቡ ይሰማቸዋል። እና በጣም በከፍተኛ ደረጃ የኮሚኒኬሽን ከልቸሩ ለህዝብ አመለካከት መለወጥ ከፍተኛ አስተዋጽኦ አድርጓል። እና እንዲህ ያለ ነገር ኢትዮጵያ ውስጥ ወደ ኢትዮጵያ ስትመጣ እንዲህ ያለ ነገር የሚባል ነገር የለም። አይ ለምሳሌ ከዛ በመለስ አሁን ምሁራኖች አሉ። ለምሳሌ አሁን በወቅቱ ቀይ ሽብርን የሚያክል በኢትዮጵያ ታሪክ ውስጥ የተለየ ቦታ ያለው ነገር ተደርጎ ፊውዳሊዝም ከኢትዮጵያ 1600 ዓመት መድረክ ላይ ወጥቶ ትልቅ ራዲካል ለውጥ ተደርጎ ያ ሁላ ደም ፈሶ ያ አስደንግጦት እዚህም በሚመለከት ቲያትር፣ ስነ ጽሁፍ፣ ግጥም፣ ፊልም ኢቭን በቃ የፍልስፍናው፣ የሶሲዮሎጂ፣ የፖለቲካ ሳይንሱ የምኑ ምንም ነገር እኮ ነው የሌለው ኢቭን የሚሉት ነገር እንዳለ ቢሆን የኮሚኒኬሽን ሊሚቴሽን ቢሆን ፕሪኢንዳስትሪያል ሶሳይቲ ቢሆን ባለበት በባህላችን የማናቀው ሬሳ ተገሎ ገንዘብ የሚከፈልበት ሬሳ ላይ ልጅ ላይ ማዘለል በጣም በኢትዮጵያ ታሪክ መጨረ በተረቶቻችን ውስጥ የሌሉ ነገሮች ሲደረጉ ይሄንን የሚሰሩ ምሁራን እንደው እንዴት 50 ዓመት ይተኙበታል አያሰኝም ወይ እላለሁ ሁሌ ስለሚገርመኝ እንግዲህ ደረጃ እንግዲህ አሁን እንደገና ወደ የካቲት ተመልሰን የካቲት አቴይን አቺቭ ሊያደርግ የሚችለውን ነገር ሊያደርግ ባለመቻሉ፣ ይሄ ደግሞ የሆነበት ዋና ምክንያት በእኔ ግምት በደርግ ምክንያት እና ደርግ በወሰደው እርምጃ ይቺ አገር በመቶ ዓመት ወደ ኋላ ሄዳለች። አብሶሉት አዎ ምንም ጥያቄ የለም ለዚህ። አዎ እና በዚህ ምክንያት ነው የክሪቲካል ቶት የሚለው ዴቨሎፕ ኤግዛክትሊ ክሪቲካል አመለካከት ዴሞክራቲክ ካልቸር የሆነ ሊወጣ ያልቻለው በዚህ ምክንያት ነው። እና ደርግ ያን ያህል የሰቀቀን ስርዓት ፈጠረና ህዝቡን በቴረር አሸበረው። ቀይ ሽብሩ እኮ ሟሹን አይደለም የጎዳው፣ ቋሚ ከዛና አሁን ህዝቡ ሲወርድ ደርግ ሲወርድ አሁን ህዝቡ እፎይ አሁንስ ሲል ሌላ ደርግ መጣ፣ ወያኔ መጣና ሌላ አይነት የሆነ የቴረር አገዛዝ ነው ደግሞ እሱ ያመጣው። እና እንደገና በየካቲት ተጀምሮ የነበሩ ሰው እንትኖች እንቅስቃሴዎችና አመለካከቶች መቀየር የነበራቸው ነገሮች እንደገና ተዳፍኑ ለ27 ዓመት ይሄ ነው የሆነው። ያ እና በዚህ ጊዜ ውስጥ የካቲት ህዝቡ እንደፈለገው ህዝባዊ መንግስት ቢቋቋም ኖሮ ዲሞክራሲ ቢኖር ኖሮ የት በደረስን ነበር ብለን የምንጠይቅ እነዚህ ነገሮች ናቸው የሚወጡት። በአመለካከት ደረጃ የትና የት እንደርስ። አሁን እኮ አመለካከቱ ነው እንደገና እየደቆሰን ያለው አመለካከቱ አመለካከት ነው በሙሉ። እስቲ እንግዲህ ብዙ ነገሮች አንስተን ተወያይተናል። በስተመጨረሻ በየካቲት አብዮትን በሚመለከት ጉዳይ እርስዎ ሊያነሱት ፈልገው ወይን ያቋርጮት ወይንም ሌላ ነገሮች ውስጥ ገብተን እኔም ልጠይቅ ኖሮብኝ ያልጠየቅኩት ነገር ካለ እስኪ የመጨረሻውን ነገር እርስዎ ይውሰዱና በዚህ ላይ አንድ ነገር እንበል። እንግዲህ ምናልባት እስካሁን በደንብ ያልተወያየነው ነገር ቢኖር የካቲት ምን ሆነ የሚለውን ጥያቄ በደንብ አልሰለቅነውም። እና በየካቲት የሆነው ምንድን ነው? ጭቁኑ ተነስቶ የሚፈለውን ነገር እንዲሆን የጠየቀበት ጊዜ ነው። ይሄ ደግሞ ከዚህ ከብሔር ከምናምን አልፎ ሄዶ በከፍተኛ ደረጃ ሊታይ የሚችል ፍላጎት የተንጸባረቀበት ጊዜ ነበር። እና አሁን ሂስቶሪክሊ ይሄን ነው ማየት ያለብን።
ምክንያቱም ያኔ ይሄ ነገር አቴን ቢደረግ ኖሮ አሁንስ ምን ደረጃ እንደርስ ነበር የሚል ጥያቄ እንድንመልስ ይረዳናል። ሁለተኛ ደግሞ በተናጠል ብንወስድ ደግሞ አሁን ሰራተኛው መደብ ምን ጠየቀ? ቢሳካለት ኖሮ ምን ይሆን ነበር? ሴቶች የሴቶች ጭቆና ይቁም፣ እኩል ለእኩል ስራ እኩል ደሞዝ የሚል ጥያቄ ጠይቀው ያ የጠየቁበት ጊዜ አሁንስ የት ይደርሱ ነበረ? አሁን በሴቶች ላይ የሚደርሰው ግፍ ይሄ ነው ይባላል። በኢትዮጵያ ውስጥ በጣም በሴቶች ላይ አመለካከት ያለው አመለካከት ያስደነግጣል። ሁለት ትውልድ ይሰራ ነበር የካቲት ያበዛ ሄዶ ቢሆን ማለት ነው። ምናልባት እንዲያውም በእኔ ግምት በጣም ትልቁ ምት የካቲት መሸነፍ ትልቁ ምት ሴቶች ኢማንስፔት እንዳያደርጉ በማድረጉ ነው። ደርግም መጣ፣ ወያኔም መጣ፣ የሴቶች ኢማንስፔሽን ፕሮሰስ ቆመ፣ ሊሄድ አልቻለም። እንደገና በእኔ ግምት የሴቶች ኢማንስፔሽን ፕሮሰስ ለሌሎቹ ሂደቶች አስተዋጽኦ ሊኖረው ሊያደርግ የሚችል ነው። ምክንያቱም ጀንደር ዝም ብሎ በቀላሉ የሚታይ ነገር አይደለም። ለሰዎች ለእያንዳንዱ ግለሰብ አመለካከት መቀየር ጀንደር ነው ቁልፍ ጥያቄ። ወንዱ ስለ ሴት፣ ሴቷ ስለ ሴት ያላት አመለካከት መቀየር ለህብረተሰቡ መቀየር ቁልፍ ነው። ህብረተሰቡ ከተቀየረ ህብረተሰቡ ተቀየረ ማለት ነው። ህብረተሰቡ ተቀየረ ማለት ደግሞ ግስጋሴ እድገት መጣ ማለት ነው። አዎ ለሚቀጥለው ሰው ታስባል ማሰብ ጀመርክ ማለት ነው እንጂ አሁን ያለው የጅብ አመለካከት ሪሊ የሚያስፈራ ነው። አንድ ትንሽ ነገር ለማሰራት ቀበሌ ሄደህ የ50 ሺህ ጉቦ ይጠይቃል። ይሄ ሰውዬ ይችላል አይችልም አይደለም ጥያቄው። ዴይ ዶንት ኬር። ትንሽ ነገር ለማሰራት 50 ሺህ ክፈል ይላል። ይሄ የጅብ መንታሊቲ ነው። ከየት መጣ? አንድ ኢትዮጵያዊ እዚህ ደረጃ ላይ ደርሶ እንዲህ ሲያስብ፣ እንደ ጅብ ሲያስብ ከየት መጣ ብለን የምጠይቀው ይሄንን እና ለዚህ ነው እንግዲህ የካቲትን በደንብ አናላይዝ ማድረግ ኢምፖርታንት የሚሆነው ለዚህ ነው። ሁሉ ነገር ወደዛ ተመልሶ ሄጅ የሚያደርገው እንዳየሁትና አሁን እንደተረዳሁት እኔም እርስዎን ሳገኝ በጉጉት ወዲህ ወደዚህ እያልኩ ጃምፒ እየሆንኩ የተለያየ ጥያቄ ጠየቅኩ። በጣም በእርግጠኝነት አንድ ፕሮግራም ደግመን ብዙ የምነሳውን የሴቶቹ ጉዳይ በተለይ የሃይማኖት እኩልነት ጥያቄ ተጠይቆ የሙስሊም ሴቶች ወጥተው ያኔ በዛ ሌቭል አደባባይ ወጥተው የጠየቁት ጥያቄ ከዛም በኋላ የተጠየቁ የሴቶች ጥያቄዎች ያው እንግዲህ በደርግ ጊዜ ያለ ሴቶች ተሳትፎ አብዮት ግቡን አይመታም፣ ሴትን ማስተማር ህብረተሰብ ማስተማር ይባል ከመፈክር የዘለለ ነገር ስላልነበረው የሴቶቹን በሚመለከትና የብሔር ጥያቄና እንደዚህ ሂስቶሪካሊ የኮሎኒያል ጥያቄ የሚባሉትን ነገሮች እንደው በሌላ ፕሮግራም የካቲት ሳያልቅ ጊዜ የሚኖረውት ቢሆን በጥልቀት እንዲህ እንዳሁኑ በጣም ፎከስድ በሆነ መንገድ ለታሪክ አስቀምጠ ነው የምናልፈው ነው። ምክንያቱም አሁን የነገር ሁሉ ማጠንጠኛው የካቲት ነው። ልክ ነው አሁን ሲሉኝ የተረዳሁት ነገር አለ። በሌላ መከን መንገድ ነበር የምረዳው። ደርግ በቃ በቀይ ሽብር ሰቡን ገላ አስደነገጠውና አድርባይ፣ አድፋጭ፣ አስመሳይ ምንም ነገር የሌለ ነገር አደረገው። ያው ቲፒኤልኤፍ መጣና ያደረገው ነገር ዘረኛ የሚሆን አለመማር፣ ትምክህትና አጥፎ መዓት ነገሮች ተረባሽዋል። አሁን እነዚህ ሁሉ ነገሮች አብዛኞቹ ፖለቲካል ብቻ ሳይሆን ሞሮፍ ሳይኮሎጂካል፣ ካልቸራል፣ ሶሻል እየሆኑ መጡ እና ስለ ህብረተሰብ ለውጥ የምንጫወት ከሆነ እንደው በዚህ መንገድ ለካኮ ትዝ ሲለኝ እርሶም እንግዲህ ጀንደር ስተዲስ ያስተምሩ ነበር ያጠኑት የሰሩት ብዙ ዓመት የደከሙበት ጉዳይም ስለሆነ እንደው ጊዜውና ፈቃዶ ካለ እንደው ለታሪክ ይህን አጋጣሚ አስቀምጠን ዛሬ እንኳን በሌላ ጊዜ እንግዲህ አንድ ሁለት ሶስት ሳምንት በኋላ ጊዜ ሊሰጡኝ የሚችል ቢሆኑ እንደው በአድማጮች እና በተመልካቾቻችን ስም የመማፀኙን የሎቢ ጥያቄ ይሁን በሚልን እንሆና በጀንደር ጉዳይማ ጊዜ ካለዎት የሚባል ነገር የለም። ጊዜው ይኖረኛል።
በቃ እጅግ በጣም በቃ ጊዜው ካለዎት እና ፈቃደኛ ከሆኑ በጣም በቃ በጣም በቃ የካቲት አሁን ባየንበት መስመር ጥሩ አድርገን ከአንድ ሳምንት ወይ እንዲህ ምናምን በኋላ ደውዬሎት በሚመቸው ጊዜ አሬንጅ አድርገን እንደዚሁ በሁለት ክፍል የሁለት ሰዓት ፕሮግራም ጥሩ አድርገን እንወያያለን። ይለኛል። በጣም ደስ ይለኛል። በጣም ነው የማመሰግነው ዶክተር መላኩ። በድፍረት ብዙ ነገሮችን አንስተዋል፣ ያልተዳሰሱ መታየት የሚገባቸው አሁን ዳይሜንሽኑን ለውጠን ልናስብ እንችልባቸውን ጥሩ ነገሮች አይተዋል። እጅግ በጣም አድርጌ በድጋሚ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በተመልካቾቻችንም ስም ከፍተኛ ምስጋናዬን ማቅረብ ፈልጋለሁ። በናሁ ቴሌቪዥን ዝግጅትም ክፍል ምናልባት እንግዲህ በቀጣይነት የተለያዩ ሰዎችንም እዚህ ላይ እያመጣን በጋራም ቢሆን ለምሳሌ እንደውም ከእርሶ ጋር እርሶም ሬኮመንድ በሚያደርጉት እኔም ፈቃደኛ ሆኖ ሊመጣት በሚችል ነገር ደግሞ ሶስት ሆነን ደግሞ ብንወያይ የበለጠ ሀሳቦች ሊንሸራሸሩ የሚችሉ ውይይት ነው፣ ክርክር ሳይሆን ማለት ነው። እንደዚህ እየተነሳ ሁሉም የየራሱን ቨርሽን እና የካቲት ፐርሰፕሽን እንዴት እንደሚረዳው አድርገናው ክርክርና ሙግት አይደለም። እሱ ዘመን አልቋል። ይሄ ፍልሚያው ፖሎሚክሱ ምናምን አልቋል። አሁን ግን በእንደዚህ አቅጣጫ የምንወያይበትን ነገር ለማድረግ እሞክራለሁኝ። እሺ፣ እጅግ በጣም አድርጌ አመሰግናለሁ ዶክተር መላክ። እና ቪዛ ካርዶን በመጠቀም ከአምስት ዶላር ጀምሮ እስከፈለጉት ገንዘብ የሚልኩበት አዲስ የመላኪያ መንገድ 100 ዶላር ቢልኩ 1 ዶላር ከ50 ሳንቲም ብቻ የሚከፍሉበት ለማንኛውም እርዳታም ሆነ ሀገራዊ ጉዳይ ካሽጎን ቢጠቀሙ ምንም ክፍያ የለቦትም። ካሽጎ ከ4500 በላይ የባንክ ቅርንጫፎች ቢፈልጉ በአካውንቶ ወይንም ገንዘቦን በእጆ ቆጥረው በሰከንዶች ልዩነት የሚወስዱበት ቦታ ተዘጋጅቶሎታል። ዛሬውኑ አፑን በመጫን ተጠቃሚ ይሁኑ። የፍጥነት መንገዳችን ኢትዮጵያን መክፈቻችን ካሽጎ ነው መላኪያችን። እውነትም ካሽጎ ለእኔ የደረሰ ካሽጎ ለእናንተም ይድረስላችሁ። ካሽጎ